እንደምን አላችሁ ተማሪዎች? ይህ የስምንተኛ ክፍል የሂሳብ ትምህርት ነው። የጀመርነው ዩኒቷን ነው። ዩኒቷን ራሽናል ነምበርስ ነው። የዛሬው ሌሰን ሌሰን ፋይቭ ሪፕሬዘንቴሽን ኦፍ ራሽናል ነምበርስ ኦን ዘ ነምበር ላይን። ግሬድ 8 ማትማቲክስ ዩኒት 1 ራሽናል ነምበርስ Lesson 5 Representation of Rational Numbers on the Number Line. ዛሬ እንማራለን ማለት ነው ተማሪዎች። በቀጥታ ከኤግዛምፕል እንጀምራለን። የሚከተሉትን ኤግዛምፕል ነምበር ላይ ላይ እናመልክታቸው እስቲ። የመጀመሪያው ሎኬቲንግ ኢንቲጀርስ ነው። ኢንቲጀርስ እንዴት ሎኬት እንደምታደርጉ መጀመሪያ ላይ አሳያችኋለሁ። ያንኑ በነምበር ላይ ማሳየት ነው። ኔጌቲቭ 4 ማለት ሎኬት ኔጌቲቭ 4 ኤንድ 3 ኦን ኤ ነምበር ላይን የሚለው ኔጌቲቭ 4 ከዜሮ በስተግራ 4 ዩኒት ማለት ነው። ፖዘቲቭ 3 በስተቀኝ ከዜሮ በስተቀኝ 3 ዩኒት ማለት ነው። ይህንኑ በነምበር ላይ በዶት ማሳየት ይሆናል ማለት ነው። ተማሪዎች ይህን ነምበር ላይን ተመልከቱ። ያው 0 እና 1ን መጀመሪያ ሌብል አድርገን ከዛ በኋላ በ0 እና 1 ዲስታንስ መሰረት ሌሎችን ኮኦርዲኔታይዝ ማድረግ ነው ወይም ሌብል ማድረግ ነው። ስለዚህ አሁን ኔጌቲቭ 4 የት ነው? ኔጌቲቭ የሚያመለክተው ቱ ዘ ሌፍት ነው ኦፍ 1 0 ምን ያህል ዩኒት? 4 ዩኒት። ስለዚህ 1 2 3 4 ስለዚህ ኔጌቲቭ 4 እዚህ ፖይንት ላይ መተን ምልክት እናደርጋለን ነው። ተማሪዎች እንደተመለከታችሁት ኔጌቲቭ 4 ይሄ ነው። በቢጫ ምልክት አድርጌላችኋለሁ። ፖዘቲቭ 3 እንደዚህ ነው። ሶ ዊ ሎኬት ኔጌቲቭ 4 ኤንድ 3 ኦን ዘ ነምበር ላይን። እንግዲህ ኢንቲጀርስ አር ኦልሶ ራሽናል ነምበርስ። ስለዚህ የራሽናል ነምበር አንዱ ክፍል ስለሆነ ነው። ለንቀጥል ወደ ሁለተኛው ጥያቄ እንሂድ። እሺ ተማሪዎች፣ ሁለተኛ እንግዲህ ራሽናል ነበር ያው 3 ኦቨር 7 እና ለምሳሌ ኔጌቲቭ 6 ኦቨር 7 እነዚህን በአንድ ነምበር ላይ ሎኬት አድርጉን። ይህንን ሎኬት ለማድረግ መጀመሪያ ዜሮን አሳይን እናደርጋለን። በነምበር ላይ ስኬሉን ሰፋ ማድረግ ነው። ፕሮፐር ፍራክሽን ነው። ይህ እንደምታየው ፕሮፐር ኒውመሬተሩ ከዲኖሚኔተሩ የሚያንስ ከሆነ ፕሮፐር ፍራክሽን ነው። ስለዚህ ፕሮፐር ፍራክሽን ስለሆነ በዜሮ እና በአንድ መካከል ነው። ኔጌቲቭ ደግሞ በዜሮ እና በኔጌቲቭ መካከል ነው። ፖዘቲቭ በዜሮ እና በፖዘቲቭ መካከል ነው። ስለዚህ ዲኖሚኔተሩ 7 ስለሆነ ከዜሮ እስከ አንድ ያለውን 7 እኩል ቦታ መክፈል ማለት ነው። 7 እኩል ቦታ እንደዚህ እንዳሳየኋችሁ በምልክቶች ይሄ 1 ሰባተኛ፣ 2 ሰባተኛ፣ 3 ሰባተኛ፣ 4 ሰባተኛ፣ 5 ሰባተኛ፣ 6 ሰባተኛ፣ 7 ሰባተኛ። 7 ሰባተኛ ማለት 1 ማለት ነው። ስለዚህ እነዚህ ይሄ 1 ሰባተኛ ነው። ተመልከቱ፣ ይችኛዋ 1 ሰባተኛ፣ ይችኛዋ ለምሳሌ 1 2 3 ሰባተኛ ነው። ይችኛዋ 3 ሰባተኛ ናት። ይችኛዋ 6 ሰባተኛ ናት። ይችኛዋ 5 ሰባተኛ፣ ይችኛዋ 4 ሰባተኛ፣ ይቺ 2 ሰባተኛ። አያችሁ፣ እንደዚህ እያለ ይቀጥላል ማለት ነው። ስለዚህ እኛ አሁን የምንፈልገው ፖዘቲቭ ስንት ነው? 3 ኦቨር 7 ነው። ስለዚህ 3 ሰባተኛ የትኛው ነው መሰላችሁ? ይሄ 1 ሰባተኛ፣ 2 ሰባተኛ፣ 3 ሰባተኛ። 3 ሰባተኛን በነጭ ምልክት ላድርግላቸው። ይቺ ማለት ነው። አያችሁ፣ 3 ሰባተኛን ሎኬት አደረግን ነው። እንደዚሁም ኔጌቲቭ 6 ኦቨር 7 እዚህ ኔጌቲቭ 1 ኦቨር 7፣ ኔጌቲቭ 2 ኦቨር 7፣ ኔጌቲቭ 3 ኦቨር 7፣ ኔጌቲቭ 4 ኦቨር 7፣ ኔጌቲቭ 5 ኦቨር 7፣ ኔጌቲቭ 6 ኦቨር 7 እና ኔጌቲቭ 7 ኦቨር 7 ይመጣል። ኔጌቲቭ 7 ኦቨር 7 ኔጌቲቭ 1 ነው። እኛም የምንፈልጋት ማን ነው? ይችኛዋ ፖይንት ነው። ይችኛዋ እንግዲህ ማለማን ነው ኔጌቲቭ 6 ኦቨር 7
አያችሁ እንግዲህ ምንድን ነው ያደረኩት? ዲኖሚኔተሩን ኔጌቲቭ 6 ኦቨር 7 ዲኖሚኔተሩን ወስጄ ከዜሮ እስከ አንድ ያለውን ወይም ከዜሮ እስከ ኔጌቲቭ 1 ያለውን ለሰባት እኩል ቦታ መክፈል ነው። ዲኖሚኔተሩ 7 ስለሆነ ዲኖሚኔተሩ 5 ቢሆን 5 እኩል ቦታ፣ ዲኖሚኔተሩ 6 ቢሆን 6 እኩል ቦታ፣ ዲኖሚኔተሩ 9 ቢሆን 9 እኩል ቦታ ከዜሮ እስከ አንድ ፕሮፐር ፍራክሽን ከሆነ ነው። ፕሮፐር ፍራክሽን ከሆነ ቢትዊን 0 ኤንድ 1 ነው፣ ወይም ኔጌቲቭ ከሆነ ደግሞ ቢትዊን 0 ኤንድ ኔጌቲቭ 1 ይሆናል ማለት ነው። እንግዲህ እንዴት ቀላል እንደሆነ ታያችሁ ተማሪዎች። ይሄ ነው እንግዲህ ሎኬቲንግ ማለት። አሁን ሶስተኛ እናያለን። እሺ ሶስተኛ ኤግዛምፕል ልስጣችሁ ተማሪዎች። ሶስተኛ ኤግዛምፕል ሎኬት ኔጌቲቭ 13 ኦቨር 6 ኤንድ 17 ኦቨር 6 ኦን ዘ ነምበር ላይን። እነዚህ ሁለቱ ፍራክሽኖች ኢምፕሮፐር ፍራክሽንስ ናቸው የሚባሉት ምክንያቱም 17 ከ6 ስለሚበልጥ እዚህም 13 ከ6 ስለሚበልጥ ነው። ስለዚህ ኢምፕሮፐር ፍራክሽንስ ብለን እንጠራቸዋለን። ይህንን ኢምፕሮፐር ፍራክሽንስ ወደ ድብልቅ ፍራክሽን ወይም ሚክስድ ፍራክሽን ወደሚባለው ልንቀይረው እንችላለን ማለት ነው። በሚከተለው መንገድ ኔጌቲቭ 13 ኦቨር 6 ማለት 13 ለ6 ሁለት ጊዜ ደርሶ አንድ ይቀራል አይደለ? ኔጌቲቭ 2 ሆል ነምበር አንድ ስድስተኛ ማለት ነው። ኦር ዚስ ኢዝ ኢኳል ቱ ኔጌቲቭ 2 ማይነስ 1 ኦቨር 6 ኮ ማለት ነው። ሌላ ነገር የለው ሁለት ኔጌቲቮችን ይሄ ማለት ነው። በተመሳሳይ መንገድ 17 ስድስተኛ ማለት 17 ሁለት ጊዜ ሁለት ሙሉ አምስት ስድስተኛ ማለት ነው። ወይም ይሄ ማለት ነው ሁለት ሲደመር አምስት ስድስተኛ ማለት ነው። ስለዚህ ይሄ ከሁለት በላይ ነው፣ ሶስትም አልደረሰም። ስለዚህ ይሄ ፍራክሽን 17 ስድስተኛ በሁለት እና በሶስት መካከል ይሄኛው ኔጌቲቭ 13 ኦቨር 2 በኔጌቲቭ 2 እና በኔጌቲቭ 3 መካከል ነው። ስለዚህ ይሄንን ሎኬት ለማድረግ ኔጌቲቭ 13 ኦቨር 6ን ሎኬት ለማድረግ በኔጌቲቭ 2 እና በኔጌቲቭ 3 መካከል ለስድስት እኩል ቦታ እንከፍለዋለን ነው። መጀመሪያ ስድስት እኩል ቦታ ለመክፈል እሺ ልክበለው። እሺ ተማሪዎች ተመልከቱ፣ በኔጌቲቭ 2 እና በኔጌቲቭ 3 መካከል ያለውን መጀመሪያ ሶስት ከፈልኩት፣ አንድ ሁለት ሶስት ነው። ከዛ እችን እያንዳንዷን ሁለት ቦታ ከፈልኳት፣ ስለዚህ ስድስት ቦታ ከፈልኩን ነው። ስለዚህ ኔጌቲቭ ቱ ሆል ነምበር ዋን ኦቨር ሲክስ፣ ቱ ኦቨር ሲክስ፣ ስሪ ኦቨር ሲክስ፣ ፎር ኦቨር ሲክስ፣ ፋይቭ ኦቨር ሲክስ። ሲክስ ኦቨር ሲክስ ይመጣ ኔጌቲቭ ስሪ ይመጣል ማለት ነው። ስለዚህ ኔጌቲቭ ሁለት ሙሉ እያለ ይቀጥላል ነው። ስለዚህ ኔጌቲቭ 2 ኤን ኔጌቲቭ 1 ኦቨር 6 ኔጌቲቭ ወደ ኋላ መሆኑ ነው። ስለዚህ ኔጌቲቭ 2 ሆል ነምበር 1 ኦቨር 6 እቺ የመጀመሪያዋ ትመጣለች ማለት ነው። ስለዚህ እቺ ጋር ያለችውን ነጥብ እናስቀምጣታለን። እኔ የምጠቀመው ቀይ ልጠቀምና እቺን ነጥብ በቀይ ላመልክታቸው። እቺ ናት እንግዲህ ኔጌቲቭ 13 ኦቨር 6። እንደዚሁም በተመሳሳይ መንገድ 17 ኦቨር 6 ማለት ሁለት ሙሉ አምስት ስድስተኛ ስለሆነ ከሁለት በላይ አምስት ስድስተኛ፣ አንድ ስድስተኛ፣ ሁለት ስድስተኛ፣ ሶስት ስድስተኛ፣ አራት ስድስተኛ፣ አምስት ስድስተኛ እያለ ይቀጥላል ማለት ነው። አንድ ሁለት ሶስት አራት አምስት አምስት ስድስተኛ እቺ ናት። እቺን ነጥብ በቀይ አሁንም አመለክትላቸዋለሁ ማለት ነው። ሶ ዚስ ኢዝ ዘ ፖይንት። እቺ እንግዲህ 17 ስድስተኛ ማለት ወይም ያማል ምን ማለት ነው? እቺኛዋ ነጥብ ምን ማለት ናት? ኔጌቲቭ 2 ሆል ነምበር 1 ኦቨር 6 ወይም ኔጌቲቭ 13 ኦቨር 6 ወይም ኔጌቲቭ 2 ማይነስ 1 ኦቨር 6 ማለት ነው። ይሄኛውም ልክ በተመሳሳይ መንገድ ይሄ ይሆናል። እንግዲህ እንዴት ራሽናል ነምበርን በተለይ በፍራክሽን ማልክ የተሰጠንን ወደ ሎኬት እንደምናደርግ አያቸው። እስቲ ከዚህ ቀጥሎ ደግሞ ስለ ኦፖዚት ነምበር ስንይዝ ናው ኦፖዚት ራሽናል ነምበርስ
ሪሎኬቲንግ አሁን ባሳያችሁ መንገድ ፍራክሽኖችን ነው። በተለይ ፍራክሽኖችን በዚህ አይነት መንገድ ሎኬት ታደርጋላችሁ። እስቲ ደግሞ ስለ ኦፖዚት ራሽናል ነምበርስ እናንሳ ነው። ሌት ሚ ጊቭ ዩ ዘ ዴፊኒሽን። እሺ ተማሪዎች እንግዲህ ኦፖዚት ራሽናል ነምበርስ እንዴት ነው በነምበር ላይ ሎኬት የምናደርጋቸው? እነሱን ሎኬት የምናደርገው ከዜሮ እኩል ርቀት ያላቸው በግራና በቀኝ ያሉ ፖይንቶች ዘሃብ ኢኳል ዲስታንስስ ኦፖዚት ብለን እንጠራቸዋለን። በግራ ያለው ኔጌቲቭ ነው፣ በቀኝ ያለው ፖዘቲቭ ነው። ነገር ግን እኩል ርቀት ላይ የሚገኙ ቁጥሮችን ነው ኦፖዚት ነምበርስ የምንላቸውን። ስለዚህ ለምሳሌ ዘ ኦፖዚት ኦፍ 5 ኦቨር 4 ማን ነው ብትባሉ ኔጌቲቭ 5 ኦቨር 4። ዘ ኦፖዚት ኦፍ 3 ብትባሉ ኔጌቲቭ 3 ነው። ዘ ኦፖዚት ኦፍ ኔጌቲቭ 7 ብትባሉ ፖዘቲቭ 7 ነው። ለምን? ርቀታቸው ከዜሮ ያላቸው ርቀት ወደ ግራና ወደ ቀኝ እኩል ማለት ነው። ስለዚህ እነዚህን እንደ ኤግዛምፕል ለምሳሌ የተወሰኑትን ኤግዛምፕሎችን ልስጣቸው። እሺ ተማሪዎች እንግዲህ እነዚህን ኤግዛምፕሎች በቀላሉ አሳያቸዋለሁ። ዘ ኦፖዚት ኦፍ 5 ኦቨር 4 ኢዝ ኔጌቲቭ 5 ኦቨር 4። ዘ ኦፖዚት ኦፍ ኔጌቲቭ 3 ኦቨር 4 ኢዝ ፖዘቲቭ 3 ኦቨር 4። ዘ ኦፖዚት ኦፍ 0.6 ሪፒቲንግ ኢዝ ኔጌቲቭ 0.6 ሪፒቲንግ። ዋይ? ቢኮዝ ኦን ዘ ነምበር ላይን ዘር አት ኢኳል ዲስታንስስ ፍሮም 0 ኦን ኦፖዚት ዳይሬክሽንስ። አያችሁ፣ በነምበር ላይን ላይ ከዜሮ በግራና በስተቀኝ እኩል ርቀት ላይ ስለሚገኝ ነው። ይህንን አሳያችኋለሁ ነምበር ላይን ላይ እነዚህ። እሺ ተማሪዎች 5 ኦቨር 4 እንግዲህ በ አንድ እና በሁለት መካከል ነው የሚገኘው። ዲኖሚኔተሩ አራት ስለሆነ አራት እኩል ቦታ እንከፍለዋለን፣ በአንድ እና በሁለት መካከል ያለውን። ስለዚህ አራት እኩል ቦታ ስንከፍለው ቀላል ነው፣ ላሳያችሁ። መጀመሪያ ግማሽ ውሰዱ፣ አራት እኩል ቦታ መክፈል እገል፣ በአንድ እና በሁለት ግማሽ ውሰዱ፣ ያ እንደገና የግማሽ ግማሽ ውሰዱ፣ እዚህም የግማሽ ግማሽ ውሰዱ። አምስት አራተኛ ማለት አንድ ሙሉ አንድ አራተኛ ወይም አንድ ሲደመር አንድ አራተኛ ማለት ነው። ስለዚህ አንድ ሙሉ አንድ አራተኛ ይች ነጥብ ናት። የዚች አምስት አራተኛ ትሆናለች ማለት ነው። ኦፖዚቱ ልክ በተመሳሳይ በኔጌቲቭ ዋን እና በኔጌቲቭ ቱ መካከል ያለውን አራት እኩል ቦታ መክፈል ማለት ነው። ስለዚህ ልክፈልላችሁ። ስለዚህ ከአምስት አራተኛ እኩል ርቀት ላይ የምትገኘዋ ነጥብ ይችኛዋ ነጥብ ትሆናለች። ይችኛዋ ደግሞ ነጥብ ኔጌቲቭ ፋይቭ ኦቨር ፎር። ፋይቭ ኦቨር ፎር አያችሁ፣ ኦፖዚት ከዚህ እስከዚያ፣ ከዜሮ እስከዚህ ያለው ርቀት እና ከዜሮ እስከዚች ያለችው ርቀት እኩል መሆናቸው ነው፣ ኦፖዚቱ ነው። እሺ ሌሎችን ደግሞ በሌላ ከለር ላሳያል። ስለዚህ በዜሮ እና በኔጌቲቭ ዋን መካከል ያለውን አራት እኩል ቦታ ከፈልኩት፣ ስለዚህ ኔጌቲቭ ዋን ኦቨር ፎር፣ ኔጌቲቭ ቱ ኦቨር ፎር፣ ኔጌቲቭ ስሪ ኦቨር ፎር። ይችን ምልክት አደርግባታለሁ ነጭ። ዚስ ኢዝ ኔጌቲቭ ስሪ ኦቨር። የዚህ ተቃራኒ በቀኝ በኩል ያንኑ ያህል ዲስታንስ ዋን ኦቨር ፎር፣ ቱ ኦቨር ፎር፣ ስሪ ኦቨር ፎር። ስለዚህ ፖዘቲቭ ስሪ ኦቨር ፎር ይችኛዋ ነጥብ ትሆናለች ማለት ነው። ይችን እንደዚሁ ልቀባላችሁ ከፍላክ። እንግዲህ ርቀታቸውን ተመልከቱ። ይህ ዲስታንስ እና ይህ ዲስታንስ እኩል ነው፣ በት ኢን ኦፖዚት ዳይሬክሽን። ስለዚህ ነው ኦፖዚት ነምበርስ ብለን የምንጠራቸው። ቀጣዩ 0.6 ሪፒቲንግ ኤንድ ኔጌቲቭ 0.6 ሪፒቲንግ። እሺ የሶስተኛውን በሌላ ነምበር ላይ ላሳያችሁ። ምክንያቱም 0.6 ሪፒቲንግ ማለት ሁለት ሶስተኛ ማለት ነው። ይሄ ደግሞ ኔጌቲቭ ሁለት ሶስተኛ ነው። ስለዚህ ፕሮፐር ፍራክሽን ስለሆነ ከዜሮ እስከ አንድ ያለውን በሶስት እኩል ቦታ መክፈል ስላለብኝ ነው። ስለዚህ ሌላ ነምበር ላይን ልስራና ላሳያችሁ። እሺ ተማሪዎች ይህን ነምበር ላይን ወስጃለሁኝ። እዚህ ነምበር ላይን ላይ ከዜሮ እስከ አንድ ያለውን ለሶስት እኩል ቦታ ከፍለዋለሁ። ስለዚህ ይሄኛውንም ከዜሮ እስከ ኔጌቲቭ ዋን ያለውን
በሶስት እኩል ቦታ ከፍየዋለሁ። አንድ ሁለት ሶስት። ስለዚህ 0.6 ምን ማለት ነው? ያንን ልጻፍላችሁ። 0.6 ሪፒቲንግ ማለት እንግዲህ ቀይሩት በፎርሙላችሁ መሰረት ሁለት ሶስተኛ ነው። በተመሳሳይ መንገድ ኤንድ ኔጌቲቭ 0.6 ሪፒቲንግ ማለት ኔጌቲቭ 2 ኦቨር 3 ነው። እነዚህን ማመልከት ነው። ስለዚህ ለዚህ ነው ሶስት እኩል ቦታ የከፈልኩት። ፖዘቲቭ 2 ኦቨር 3 እንግዲህ ፖዘት 0 1 ሶስተኛ 2 ሶስተኛ ማለት ይችላል። ይችን ነጥብ ሎኬት አደርግላችኋለሁ ማለት ነው። ዚስ ኢዝ ፖዘቲቭ 2 ኦቨር 3። የእሱ ኦፖዚት ደግሞ ያው በተመሳሳይ መንገድ እኩል ርቀት የምትገኘው ይች ነጥብ ትሆናለች። ይች ነጥብ እንደዚሁ ኔጌቲቭ ኦቨር ታያችሁ። ተማሪዎች እንግዲህ ኦፖዚት ነምበርስ ማለት ገብቷችኋል አይደል? ከዜሮ በኩል ርቀት የሚገኙ ማንኛዎቹም ሁለት ነጥቦች አንደኛው ቱ ዘ ራይት አንደኛው ቱ ዘ ሌፍት ሎኬት የምናደርጋቸው በአጠቃላይ ኦፖዚት ነምበርስ ብለን እንጠራቸዋለን። ስለዚህ ኦፖዚት ነምበርስ እንደ ሎኬት ባናደርጋቸውም በቀላሉ ዝም ብለን መናገር እንችላለን ነው። ኦፖዚት ኦፍ ኔጌቲቭ 3 ኦቨር 4 ኢዝ ፖዘቲቭ 3 ኦቨር 4 ዋይ ቢኮዝ ዘ አር አት ኢኳል ዲስታንስ ፍሮም 0 ኢን ኦፖዚት ዳይሬክሽንስ ብለን መመለስ እንችላለን ማለት ነው። እሺ ተማሪዎች እንግዲህ ለዛሬ የዛሬው ሌሰንን እዚህ ላይ እናቆማለን። አሁን እኔ እናንተን የማሳስባችሁ ኤክሰርሳይዝ 1.3 ፔጅ 14 ወይም ገጽ 14 ላይ ያሉትን ጥያቄዎች ስሩ። ሌሎች የአጋዥ መጽሐፍት ላይ የምታገኟቸውን ጥያቄዎችንም ስሩ። ለሁለት ለሚቀጥለው ሌሰን እንገናኝ። ቻው። ለአስተማረ ሰው ግን ቀኑ ጨለማ ነው።